ማ ከተፈጠረው ሁከት ጋር በተያያዘ ሁኔታ የክልሉ ጸጥታና ሰላም ቢሮ ኃላፊ አቶ ናስር ዩያ ኮይመን ጋር ቆይታ አድርገው ነበር። ተከታተሉት። አመሰግናለሁ። ናስር ዩያ ሀሰን ይባላለሁ። የሰላምና ጸጥታ የሐረሪ ብሔራዊ ክልል መንግስት ነው። በክልላችን ያጋጠመን የጸጥታ ችግር በጥምቀት በዓል ምክንያት በማደረግ የተከሰተው ባህርም ብሔርም እምነትም ማይወክል ድብቅ አጀንዳዎችን ይዞ የተለያየ ስሙን በራሱ በመሰየም ሀገሩን ወደ ብጥብጥ ወደ ውከት ለመምራት የተነሳ ኃይል ነው። እዚህ ላይ በተለያየ ጊዜ ተሞክሮ ሀገራችን ህዝባችን እምነትና ብሔርን ሳይለያይ አብሮ የሚኖር አብሮ ያለ ህዝብ ነው። ይህን ህዝብ በመከፋፈልና ወደ ግጭት ለመምራት ይሄ ህግ የማይፈቅድ ባንዲራውን በህገ መንግስት የተከለከለ አውቶ በየቦታው የመሰቀል ከእምነት ቦታ ውጭ የመሰቀል የህዝብ ስሜቱ የሚነካ የሚያነሳሳ ነገር የመሰራት የተከሰተበት ሁኔታ ነው። ይሄ በማድረግ ይሄ አይቻልም ብሎ ይሄን ነገር የተቃወሙት ወጣቶች ጋር የመጋጫትና በአካፋ የመፈታት ሁኔታ ነው ወደዚህ ግጭት የመራም። ከዛም በኋላ ይሄ ሳይሳካለ ሲቀር ግጭቱ እንዲባባስና ወደ ንብረት ውድመት እንዲሄዱ የተደረገበት ሁኔታዎች ነበሩ። በዚህ ምክንያት 2 ፎቅ የተቃጠለ 11 ህንፃ ነው መስዋዕቱ የተሰባበረው። 2 መኪናዎች የተቃጠለበት ሁኔታ አለ። ከፍተኛ ንብረት የተወደመበት ሁኔታ ደርሷል ማለት ነው። ይህን የአንዱን እምነት አንዱም ብሔር የማይወክል አፍራሽ ግብራይል ይህን ለውጥ ወደ ኋላ ለመቀለበስ ከተማችን ወይም ክልላችን የጦር አውድማ ለማደረግ ብሔርና ብሔሩን ለመጋጨት እምነትና እምነት ለመጋጨት የተያዘ አጀንዳ ነው። ይህን ለማስቀረት የጸጥታ ኃይልና ህዝብ በመረባረብ ብዙ ነገሮችን አበርክቶ ሊደርስ የቻለውን ችግሮችን አቃሎ ችግሮችን እንደ አከሰመ የታየበት ነገር ነው። በዚህ ግጭት ውስጥ የተጎዱት በዛን ጊዜ የሞቱ 1 ሰው የተጎዱት 7 ሰው ሲሆን በ17 አምስተኛ ወር 2012 በጥቁር አንበሳ የታከመ ቆይቶ ህይወቱ አልፏል። ከዚህች ጋር ህይወት ያለፈ 2 ሰው ሆኗል ማለት ነው። ይሄ በጣም የሚያሳዝንና ልብ የሚነካ ነገር ነው። በሰላም ሀገር የሰው ህይወት መጥፋት በሌለበት ደም የናፈቁት ቡድኖች ይህን የማደረግ ችሏል። ከዚህች ጋር መንግስት እንደ መንግስት ለመሳማርና የተረጋጋ ሀገር ለመፈጠር ህገ መንግስቱን ለመረጋገጥ ሰው በሰላም ገብቶ በሰላም እንዲወጣ የህግ በላይነት ያስፈልጋል። በዚህ 87 ሰው ቁጥጥር ስር የዋለ ሲሆን 63ቱ ወደ ፍርድ ቤት ተቀርቦ የፍርድ ሂደት ላይ ያሉበት ነው። 22 ሰው የፍርድ ቤት ማዘጃ ወጥቶበት ይሄርንበት ነው። አሁንም የተያዙ አሉ። ይሄን ህዝባችን ከስጋት ነፃ ለማድረግ የተረጋጋ ሀገር ለመፈጠር ህጉን መከበር ማስከበር ግዴታችን ስለሆነ ማንም ይሁን ማንኛውም ይሄ የሚያደርግ ብሔር የለም፣ ይሄ የሚያደርግ እምነት የለም። አማኝ በየቦታው ብሔርን ስም የሚነካ አይሰራም።
አማኝ በየቦታው በሌላ እምነት ላይ ጫና ለማድረግ በየግርግዳው ላይ አይጽፍም። በእምነት ተመክሯል፣ በብሔር ተመክሯል። ይሄ ሽብርት ነው ብለን ነው የምናየው። የሽብር ቡድን ደግሞ ህጉን ማስከበር ግዴታችን ስለሆነ ይሄን የምጃ የወሰነበት ለግ ያቀረምንበት ሁኔታ አለ። ለቀጣይም ጠንክረን የምንሄድበት ሁኔታ ይፈጠራል። ጸጥታ ኃይልን ስራ ሲሰራ ጸጥታን ኃይልን ለመኮላሸት ጸጥታን ኃይሉ የህግ በላይነትን እንዳይከበር እጅና እግሩን ታጥፎ እንዲቀመጥ ለማደረግ ፖሊስ ጣቢያ ላይ እርምጃ ተወስዷል። እስረኞችን ለማውጣት መኮራ ተደርጓል። በዚህ ጽንፈኛ ቡድኖች በዚህ የተጎዱ የፖሊስ አባሎች 15፣ የፌደራል ፖሊስ 6፣ የመከላከያ ሰራዊት 2። ይህን አልፎ ይህ ህግ በላይነትን ለማስከበር ሲደረግ በተለያዩ ሶሻል ሚዲያዎች ጸጥታ ላይ ለማሸባቀቅ የሚመኮርበት አለ። ይሄ ደግሞ ግዴታችን የህዝብ ደህንነትን ለመጠበቅ ላላነቱን እንዳይደፈር የማደረግ ስራችን የጸጥታ ኃይል ስለሆነ ይሄንም ጠንክረን የምንሄድበት ሁኔታዎች ይፈጠራል። የፈለገ ነገር በፈለገ ቢጮው እኛ ህግ ማስከበር አንተውም። በፈለገ ነገር ቢሆን ማለት ነው። ማንኛም ቢለቀቅም ህግ በላይነትን ለመረጋጋት ህዝባችን በሰላም ገብቶ እንድኖር ማንኛ ንብረቱን ሀብቱን ዲንነቱን ለመጠበቅ የህዝቡን ግዴታችን ስለሆነ የስም ማጥፋት ዘመቻም ጆሮን አንሰጥም። ስራችን መሬት ላይ ያለው የተለያየ ነው፣ በሚወራ የተለያየ ስለሆነ ይሄ ተራ ነገር ብለን ነው የምንወስደው። እኛ ዋነኛው የህጋችን የህብረተሰባችን ደህንነት የመጠበቅና የህግ በላይነትን ለመረጋገጥ ይህን ያደረገ አካል ለህግ ማቀረብ ነው። ይህ ያደረገ አካል ብሔርም የለም እምነትም የለም፣ ማንም ሰው አይወክልም ወንጀለኛው እና በዚች ህዝባችን ከጎናችን መሆን አለበት። በሐረሪ ብሔራዊ ክልላዊ መንግስት ውስጥ ያሉት ብሔር ብሔረሰቦች፣ የኢትዮጵያ ህዝቦች፣ እቺ ሀገር የጋራ ሀገር ናት። ሰላም ለሁላችን ይበጃል። ይሄ የተከሰተ ብሔርም እምነትም ማይወክል ጥቂት የከሰረ ፖለቲካን ይዞ የሚሄድ ቡድኖች በገንዘብና በተለያየ ጥቅም ተደልሎ ጥቅም የተነኩበት ሰዎች ሀገሩ ወደ ብጥብጥና ሁከት ቢመለስ ደሙ እንዲፈሰስ የማደረግ የተዘጋጀ አጀንዳ ስለሆነ ለዚህ አጀንዳ ጆሮ መስጠት የለበትም። ብሔር ብሔረሰቦች በፊትም ተሻሽሎ ተፈቃቅሮ ተከባብሮ አብሮ የሚኖርበት ሀገር ናት። ሀረር የፍቅር የመቻቻል የመተባበርና መደጋገፍ ሀገር መሆኑን ታውቃላችሁ። ጥሩ ባልና እሴት አላችሁ። ይህን ጉርብትናችሁን ወንድማማችሁን አጠናክራችሁ እንድትሄዱ በዚህ መልእክቴን አስተላልፋለሁ። ለዚች ከስጋት ነጻ ሆናችሁ ሰላማችሁ እንድትጠብቁ፣ ሰላም ከቤት ወደ ጎረቤት የጎረቤትን ደህንነት መጠበቅ ስለሆነ በዚህ ጥሬን አቀርባለሁ። እንደተለመደው በጎ ፍቃድ ሰላሙ ሲጠብቅ እንደነበረ አለ ከፍያ ደህንነቱ የሚጠብቅ ህዝብ ነው። አሁንም ይህም በርቶ ጠንክሮ የጸጥታ ኃይል የሱ መከታ ጋሻ ነው እንጂ ጥላቱ እንዳልሆነ የሱ ንብረትና ህይወቱን ለመጠበቅ የቆመ ኃይል መሆኑን ከጎኑ መቆም ይገባል። አሁን ሀገራችን ሰላም ላይ ነው አለ። ሰላሙን በጋራ እንጠብቅ። የጸጥታ ኃይል ጎን ቁማችሁ ሰላሙን እንድትጠብቁት። የተለየ ነገር ካለ
በየጊዜው በኢንፎርሜሽን እንድትረዱና የህግ በላይነትን ለማረጋገጥ በጋራ እንቆም የሚል መልእክት አለኝና ቀይሮና ቀሬ የሀገር ሸማግሌዎች፣ የአባገዳዎች ከኛ ጋር ሆኖ ሰላሙን ለማረጋገጥ እነዚዎችን ድብቅ አጀንዳን የያዙት የድሮ ስርዓት ናፋቂዎች አሁንም ወደ ዋሴ እንዳይሄድ ለህግ እንዲቀረብ ከኛ ጎን እንደሆኑ በኢንፎርሜሽን በየጊዜው እንዲረዱ ብዬ መልእክቴን አሳልፋለሁ።